مرحبا. السلام عليكم. وعليكم السلام ورحمة الله وبركاته. أهلا يا أبو بلال. سلام نو. أهلا، الحمد لله، ديتنا. أهلا الحمد لله. سلام نو كالد. أهلا أهلا، عندنا رمضان. رمضان والله الحمد لله. سلام نو انقدها لنا الله سبحانه وتعالى يتقبل سلامنا. ዛሬ በዩቱብ ቻናሌ ያው እንግዲህ አድርጌ ያለው እና አንዳንድ ጥያቄ እስኪ ልጠይቅህ እንጠያየቅ። ما شاء الله ዛሬ ጋብስከኝ ማለት ነው። አዎ፣ እስኪ በስደት ዓለም ላይ ስለሚኖሩ እህቶቻችን ያው ስለኛ ብዙ ነገር በሶሻል ሚዲያ ላይ የማየው ነገር ስለሆነ እስኪ አንዳንድ ጥያቄ ልጠይቅህ እና አንተ የምታየውና የምታስበውን እስኪ መልስልኝ። ኢንሻአላህ እንግዲህ መቼም ያው ሁላችንም እውቀት የለንም። ኢንሻአላህ በተወሰነ እንግዲህ ያው ስለጋበዝከኝ አመሰግናለሁ ማለት ነው እና ኢንሻአላህ እሞክራለሁ ማለት ነው ባላህ ፈቃድ። እሺ፣ መርሃባ። የመጀመሪያ ጥያቄ የአረብ ሀገር ወንድ ብራችንን እየበላን ነው፣ ብር ለሚበላ ወንድ እስኪ ምን አይነት አመለካከት፣ ምን አይነት ሀሳብ ትሰጣለህ? ብሩን በራችንን በላን፣ ሰርተን ወንድ እየበላን ነው ምናምን ይላሉ ሴቶች በብዛት ማለት ነው፣ ያለቃቅሳሉ። እና እስኪ ብር ስለሚበላ ወንድ ወይም ስለ ወንዱ ወይም ስለ ሴቶቹ እስኪ የምትችለውን አብራርተ ነገር። ጣይም እንግዲህ በመጀመሪያ ላይ አንድ ነገር ያው ብዙ ነገር ይህንን ነገሮች ያው በሴቶች ብቻ ሳይሆን በወንዶች ላይ ምክንያቱም ከሴቶች ቀድም ወንዶች ናቸው በሉ እያሉ የሚያወሩት ብዙ ቦታ ላይ የማየው ማለት ነው። እንደምታየው በሚዲያ ላይ ከሴቶች የበለጠ በብዛት ወንዶች ናቸው ይህን ነገር ሲያናፍሱት የሚታየው ማለት ነው። እና አንዳንድ ነገር ካለ ደሊል ማውራት በጣም ከባድ ነው። ምክንያቱም አንድ ሰው የሰው ገንዘብ በላ ብሎ ለማለት ያን ሰው በላይ ብሎ ማለት ምን አለ መሰለህ፣ ከግዴታ በጉልበት የወሰድከው ገንዘብ ይሆንና ያንን ሰው ቀምተ የወሰድከው ገንዘብ ከሆነ በፈጣሪ ማስጠያቂ ነው። ያንንም የሰው ገንዘብ መብላት በጣም ከባድ ወንጀል ነው ማለት ነው። የሰው ልጅ በመጀመሪያ ላይ ሙሉ ጤና ሰጥቶታል፣ ሙሉ አካል ሰጥቶታል አላህ ሱብሓነሁ ወተዓላ። ጊዜው ሊጠቀምበት በራሱ ሰርቶ ሊበላና በራሱ ያለውን ነገር ሊያፈራ ይገባዋል ማለት ነው። ግን ብዙ ሰዓት ላይ በዚህ ላይ ምን አለ መሰለ፣ ሴቶች ከዚህ ላይ በጣም ብዙ ችግር አለ። ምክንያቱም ሴት ብሎ ማለት አንደኛ እናት ናት፣ ሁለተኛ እህት ናት፣ ሶስተኛ ሚስት ናት። ገብቶሃል? ሴት ማለት ሶስት መስመርት አላት። ሴት ሆኖ መቼም ምክንያቱም ከሴት ያልተወለደ ወንድ የለም። ሁላችንም እናቶቻችን ሴቶች ናቸው፣ እህቶቻችንም ሴቶች ናቸው፣ አባት ይኸው እህቶ ሚስቶቻችንም ሴቶች ናቸው። ገብቶሃል? ስለዚህ ሴት ላይ በብዛት ሴቶች የሚያደርጉት ያለው ወደው ይሰጡና በፍቅር ላይ እያሉ ያንን ገንዘብ ይሰጡና መጨረሻ ላይ ሀታ ባይበላባት እንኳ ገንዘቧን ሆብኛል እያለች ያን ወንድ ትቷት በሄደ ጊዜ ገንዘቤን በላብኝ እያለች የምታደርገው ድርጊት እንጂ በብዙ ቦታ ላይ እኔ ወንድ ልጅ የሴት ገንዘብ ቀምቶ ይበላም ብዬ አላስብም። ምክንያቱም ያን ሰው አስተሳሰብ የሌለው ሰው ካልሆነ ምክንያቱም ያቺ ሴት የምትበላው ገንዘቧ የሚወሰድባት አንደኛ እናት ማለት ናት፣ ሁለተኛ እህት ናት፣ ሶስተኛ ሚስት ናት። እንዳልኩ ገብቷል። ድምጽህ ደበቅ ብሏል። ድምጽ አይሰማም? ይሰማን ግን ራቅ ብሏል ትንሽ። እኔ የምልህ ያለው ማለት ነው በብዛት የሴት ብር የሚበሉ ወንዶች ካሉ ማለት ነው እንደ ሰው ሳይሆን የሚታዩት እነዚህ ቢያንስ ያው ይከብዳል። ምሳሌ የሴት ገንዘብ መብላት ማለት በጣም ከባድ ነው። ግን ብዙ ሰዓት ላይ የሚያደርጉት ነገር ያለው ሴቶች በመጀመሪያ ላይ ገንዘባቸውን ብዙ ሰዓት ላይ ገንዘባቸው የሚበሉት ሴቶች ደግሞ ቢኖሩ እንኳ ምን አይነት ሴቶች እንደሆኑ ታውቃለህ? በመጀመሪያ እናት እና አባትን ሳታስፈቅድ፣ ምክንያቱም ዝም ብላ በዚና የምትሄድ ሴት በዝሙት የምትሄድ ሴት ካልሆነች በስተቀር በእናትና በአባት ላይ በኒካ ላይ ተገብታ ህጋዊ በሆነ ግቢ ላይ ተገብታ ያቺ ሴት ገንዘቧን አትበላም በፍጹም ማለት ነው። ገብቷል? ያኔ ብሬን ተበላይ ብላ በላይ ብላ የምትናገር ሴትዮ ማለት ነው። መጀመሪያ ወደ የሰጠው ናት ብሬን በላይ ብላ የምትናገረው ወይስ አስገድዶ የቀማት ሴት ናት ብሬን በላይ ብላ የምትናገር የምትችለው? አስገድ
ተከትሎ የተበላ የሴት ካለች ብሬን ተበላሁ ማለት ትችላለች። ገብቷል? ያንም ለማለት አንድ መስመርት አለው። መስመርቱ ምን አለ መሰለ፣ ምንም ነገር ከወንድዮ ጋር ግንኙነት ካለላት፣ ምንም ነገር ካልሆነ ያንን ገንዘብ ቀምቶ በጉልበት ከበላት ያቺቼ ገንዘቧን ተበልታለች። ገብቷል? አዝንላታለሁ። ግን አጭት ወዳ ሰጥታ ገንዘቤን ተበልቻለሁ ብላ ብትለኝ፣ አይደለም የአንድ ወር ደሞዝ 1 ሚሊዮን ገንዘብ ብትበላ አላዝንላትም፣ እኔ በበኩሌ ማለት ነው። ምክንያቱም ወዳ ነው የሰጠችው። ገብቷል? ወዳ ነው የሰጠችው። ወዳ የሰጠችውን ገንዘብ ደግሞ ተበላሁ ብላ ለማለት በጣም ከባድ ነገር ነው። በምክንያቱም በመጀመሪያ ላይ ለእናት ለአባት እኮ ይህን አንድ ወር ደሞዝ ቀርቶ መቶሪያል አውጥቶ ለምስኪን ለመስጠት በጣም ይከብዳቸዋል። ብዙ ሴቶች ማለት ነው። ገብቷል? እኔ አሁን አንዳንድ ጊዜ የማየው ነገር ማለት ነው፣ በወሬ ላይ ተጀናጅና ወርዳ ገንዘቧን የምትሰጠው ብቻም ሳይሆን ማለት ነው ቤተሰቦቿን አስፈቅዶ ያገባታን በኒካ ያገባትና እየኖሩ እያለህ ጊዜ በኋላ ይጣላሉ። ከዚያ ብሯንም ሲያጠፋባት ይከርማን ስትሰራ የከረመውን ብር፣ ከዚያ መጨረሻ ላይ ደግሞ ሲጣሉ ፈታይ ትለዋለች። አልፈታሽም ሲላትኝ ከዚያ እምቢ ስትለው የመጨረሻ ላይ 10 ሪያል አንጪና እፈታሻለሁ የሚላት ምን ትላለህ? ይህ ጥያቄው ከበድ ያለ ነው። ምን አለ መሰለህ፣ በመጀመሪያ ሴቶችን ልጆች ስናገባቸው፣ ምክንያቱም ማሳደር ያለው ወንድ ነው በሸሪያችን ላይ ከርን በእስልምናችን ላይ ማለት ነው። ሴት ልጅ ሰርቶ የሚያሳድረው ወንድ ልጅ ነው። ግን አላህ ሱብሃነሁ ወተዓላ አላለውም እና ሁላችንም በስደት ዓለም ላይ ነው ያለ ነው። ያን ገንዘብ ምክንያቱም ያን ገንዘብ እሷም የምትሰራው ገንዘብ እኔም የምሰራው ገንዘብ የት ላይ እንደሚያርፍ የት ላይ ያን ቦታ ያን ገንዘብ ወይስ እንደሚሄድ እሷ መቆጣጠር ትችላለች። ገብቷል? ያን ገንዘብ ግን የማይሆን ከሆነ ምክንያቱም በዚህ ላይ ፈታኝ የምትልበት አንድ መስመርት፣ ምክንያቱም እሷ አንደኛ ወይም አጥያሽ ሊሆን ይችላል ወይም ቃማቲ ሊሆን ይችላል። ገብቷል? ወይም ደግሞ ገንዘብ ዝም ብሎ እንደፈለገ የሚያጠፋ ሊሆን ይችላል። ምክንያቱም እስልምናን በሚዋጋና ወይም ደግሞ የእሷን እንትን የሚጋፉ አይነት ከሆነ ፍች ብትጠይቀው ምንም ችግር የለውም። ምክንያቱም አንደኛ ገንዘቧን እሷ የምትሰራውንም እያጠፋ ከሆነ እንደዚህ አይነት ነገር ከሆነ ገንዘብ ፍች ብትጠይቅ ምንም ችግር አይኖረውም። ግን ምንም ነገር ሳይበድላት ዝም ብላ ምክንያቱም አንዳንድ ሴቶች አሉ አሁን ወደድኩ ብላ ታገባና ካገባች በኋላ ያንን ወይም ያን ሰው የስራ ሰው ሊሆን ይችላል ሊበሳኩል ይችላል። ያንን ወንድ ስታይ ሌላ ወንድ ልምታፈቅራለች በባሏ ላይ ማለት ነው። ገብቷል? ያን ጊዜ ፍች የምጠይቅ ሴት አለች። ያን ላይ ደግሞ ከሆነ አንድ ሴት ካለ ምንም ነገር ደግሞ ፍችን ከጠየቀች የጀነትን ሽታ እንደማታገኝ ነው የሰማ በሀዲስ ላይ እየተነገረው። ገብቷል? እና ስለዚህ ያን ወንድ ካለ ምንም ችግር ፍች የምጠይቅ ከሆነ ያጠፋውን ገንዘብ መቀበል ይችላል ያን ሰውዬ ያወጣውን። ምክንያቱም ያው በእስልምና በሸሪያ ላይ የተቀመጠ ገንዘብ አለ፣ ያንን ገንዘብ ተቀብለው ሚስቱን መፍታት ይችላል ማለት ነው። መጀመሪያ ለእሷ ምንም ነገር ጥሎሽም አላረገላትም። ያገባት በመቶ ብር በመቶ ሪያል ወይም በ500 ወይም በ1000 ሪያል ነው ያገባትኝ። ለእሷ ምንም አይነት ወጪ አላወጣም። ነገር ግን ስራውም ዝም ብሎ የሆነ ጥሩ አይደለም፣ ሀቋን ጠብቆ አይደለም ያለው የእሷን ሀቅ በአረብ ቤት እያሰራት ነው ያለው። የእሷን ሁሉ ነገር አላሟላላትም። ሰርቶ ለመለወጥም ብዙም አላማም የለውም። ከዚያ መጨረሻ ላይ ግን ኒካሽን አላወርድም ብሎ እምቢ ሲላትኝ እምቢ ብሎ እሷ ደግሞ እምቢ ስትለው 10 ሽሪያል 8 ሽሪያል 12 ሽሪያል አንጭ ፈታሻለሁ የሚለውስ? እኔ አንድ ላይ ወንድ ነኝ እኔ ለራሴ ልንገርህ። ገብቶሃል? ከዚህ ላይ አንድ ብር እኔ አንድም ብር እንዳትሰጥ ነው የምመክራት ለዚያች እህት ማለት ነው። ኒካውን አላወርድም ብሎ እምቢ አለ። ለምን? ሸሪያ ፍርድ ቤት አታስወርደው? ምክንያቱም ስደት ዓለም ላይ ደግሞ ሸሪያ ፍርድ ቤት የለም። እሷ አግብታ የተሻለ ሌላ ባል ማግባት ትፈልጋለች። ከዚህ ላይ ምን አለ መሰለህ ካለች፣ አንደኛ ህጋዊ ከሆነች በኤምባሲ ላይ ሄዳ ሰፋራ ላይ ወይም በሸሪያ ፍርድ ቤት የተዘጋጁ አሉ በዚህ ሀገር ላይ አሁን በየትም ቦታ ላይ አሉ። ገብቷል? ዑለማዎች አሉ። በዑለማዎች ዳ ያንን ኒካ ክንስል ማስደረግ ትችላለች ማለት ነው። ግን ያን ሰው አላህን የማይፈራ ሰው ከሆነ ምንም ማድረግ አይቻልም። ግዴታ ያን ሰው በሸሪያ ፍርድ ቤት
ኒካው ወይም በሀገር ተደውሎ በቤተሰብ ያለው ነገር ኒካው እንደወጥ ማድረግ እንጂ እኔ 10,000 ብር ያልስጭ ብዬ ለእህቴ አልመከራትም። ምክንያቱም 10,000 ብር የሚሰጥበትም የለም። ብዙዎቹ ኢቃማ የሌላቸው ናቸው። አሁን በብዛት አሁን በአረብ ሀገር ላይ የሚኖሩ እህቶቻችን በብዛት ኢቃማ የሌላቸው ስለሆኑ ወደ ሀገር ቤት ሄደው በሸሪያ ፍርድ ቤት ለማስፈታት አላማቸው ሁሉ ነገር አልተሟላም። ገና ብዙ ነገር ያስፈልጋቸዋል። ብዙ አመት ይፈጅባቸዋል። ብዙ አመት ለመኖር ደግሞ አይፈልጉም። ማግባት ይፈልጋሉ፣ ሊመውለድ ይፈልጋሉ፣ ጥሩ ህይወት መስርተው መኖር ይፈልጋሉ። ነገር ግን የዚያ ሰውዬ ኒካ ተሸክሟቸዋል። 10,000 ሪያል አላመጣች ደግሞ አላወርድልሽም ብሎ እምቢላታም ማለት ነው። እዚህ ነገር እኮ ነገር ከባድ ነው። ካለ ምን እንደው ካለ 10,000 ሪያል ስጭ ብዬ እንዳልላት ገብቷን 10,000 ሪያል ስጥ እህቴ ብዬ እንዳልል ምክንያቱም ስንት ለፍታ የምታመጣው ገንዘብ ነው። ገብቷን አታ ይሄ ነገር እሱ ሀቋን እስካልሞላ ድረስ ያቺ ሴት ፍች ብጠይቀው ምንም ችግር የለውም። አይደለም 10,000 ሪያል ቀርቶ 10 ብርም ስጥ ብዬ አልምልም ማለት ነው። አታ በእስልምናችን ላይ ስታይ ምክንያቱም አንድ ሰው ጠልታ ራሷ ምንም ነገር ሳያጓድልባት አይደለም ሀቋን ሳይሞላ የእሷን ተግባር ሳያደርግ እያጤተ እየቃመ ቀርቶ አንድ ሰው እንኳን እሷ ከእሷ መጥቶ ማለት ነው እሱ ጥሩ ትዳር እየፈለገ ከእሷ ጥላቻ ቢመጣ እንኳ ያን ሰው መቀበል ያለበት የጣለውን ገንዘብ ያን እስልምና ላይ ያስቀመጠለትን በእስልምናችን ላይ የተፈቀደለትን ገንዘብ እንጂ መቀበል የሚችለው 10,000 ሪያል አንቺ ብሎ ማለት በጣም ከባድ ነው። ተወው፣ ብሰጠው ስራሱ ምን አይነት አሞት ያለው ሰው ነው ይህንን ገንዘብ ተቀብሎ የሚበላው? 10,000 ሪያል ተቀብሎ የሚበላው እህታችን አማማ አጥባ ስንት ነገር የሰው ፊት ገርፏት ያመጣችውን ገንዘብ ተቀብሎ የሚበላው ምን አይነት አስተያየት ያለው ወንድ ነው? ይህን እኔ በወንዶችም ራሱ አልይዘውም። ይህን ሰው ማለት ነው ገብቷን በጅቦቹ ነው እንጂ በሰው ስም አልይዘውም። እንደ እኔ ማለት ነው። ይቅርታ አድርግልኝና ከባድ ነው። አሁን ይሄ ነገር በእህቶቻችን ላይ በጣም እየተከሰተ እህቶቻችን በጣም ተቸግረዋል። ለማግባትም አንድ ችግር ምን አለ መሰለህ፣ ይህን ደግሞ ችግር የሚያመጣው ማለት ነው በመጀመሪያ ሴቶች የሚያገቡትን ወንድ አያውቁ ገብቷ የሚያገቡት ወንድ ምክንያቱም በስልክ ምንም ነገር ምንነቱን ሳያውቁ ይህን ልጅ የሚያገቡት ወንድ ምንነቱን ሳያውቁ ቤተሰብ ሳያውቁ ምክንያቱም አንዳንድ ቤተሰብ ባያውቁ እንኳን ግዴታ አገባለሁኝ ስትል ዝሙት እንዳትሰራ ብሎ ኒካ ያስራን ገብቷል። ስለዚህ በቤተሰብ የመጣ ሰው ከሆነ ግን 10,000 ብር ቀርቶ 1 ብር አይጠይቃትም። ለምን? ምክንያቱም ነገ ወቀሳለሁ ብሎ ይፈራል። ምክንያቱም አሁን በአካባቢያችን ላይ እኛ የምናየው በአካባቢ የተጋባ በአባት በእናት በቁም ነገር የተገቡ ሴቶች እስከ ዛሬ ማንም ገንዘባቸውን የበላቸው ወንድ የለም። ገብቶሃል? አዎ። ገንዘባቸውን የሚበሉት ሴቶች ግን ምንድን ነው? በስልክ ምንም ነገር ምንነቱ ሳታውቀው ጥቁር ይሁን ቀይ ይሁን ሳታውቅ ታገባዋለች። ገብቶሃል? አዎ። ካገባች በኋላ ፍታይ ብላ በሽማግሌ እናት ይዘው ከሽማግሌ ፊት አይቀርብላትም። ከሀገር ቤተሰቦች እንዳይያዙ የእሷ ቤተሰቦች እና የእሱ ቤተሰቦች አይገናኙም። ገብቶሃል? አዎ። ችግር ያለው ከዚህ ላይ ነው። በመጀመሪያ የሚያገቡትን ወንድ ማወቅ አለባቸው። ምክንያቱም አንድ ሰው በስሜት ብቻ አይደለም መጓዝ ያለበት። ገብቶሃል? ወደፊት ምን ይጠብቀኛል ብሎ ነገ እኮ የሰው ልጅ እኮ እንደተፋቀረ ተባለ። ያው ይሄን ነው የሚመስለኝ። ዛሬ ያው የመጀመሪያ ጊዜ ጥያቄ ነው። ፓርቲቱ እንቀጥላለን። ጠይቃለሁ ሲመቻችልህ ሰዓት። የተለያዩ ብዙ ጥያቄዎች አሉ የምጠይቅህ ስለ እህቶቻችን በአረብ ሀገር የሚኖሩ እህቶቻችን በተመለከተ ብዙ እህቶቻችን በኮሜንት በሌላ በተለያየ አስተያየት እየሰጡ ስለማያቸው ስለዚያም አንዳንድ ጥያቄ የምጠይቅ ይኖራል። ያው የዩቲዩብ ቻናል ተከታዮችም እንደ አዳመጣችሁትኝ ሀሳባችሁን ጥያቄያችሁን ኮሜንት ላይ አስቀምጡልኝ። የዛሬው ፓርት 1 በዚህ እናቆምና ቪዲዮ እንዳናስረዝምባችሁ በፓርት 2 ይዘን እንመጣለን ማለት ነው። ሰላም።